ዛሬ ምንድን ነው የምንሰራው? ዛሬ ቆንጆ ቆንጆ ምሳ እንሰራለን። ዛሬ ለምሰራው ምግብ ያዘጋጀሁት ግብአቶች እዚህ ጋር ለሳንድዊች የሚሆን ቂጣ አለኝ ማለት ነው። እዚህ ጋር ደግሞ ሞዞሬላ ትዛለኝ። ዋነኛው እዚህ ጋር ዶሮ ትላንትና ቅዳሜ ዕለት ማታ ዘብስፌ ያስቀመጥኩታለኝ። እዚህ ጋር ደግሞ ፐርሰሊ ቅጠል ትንሽዬ ለጣዕም ያክል። እዚህ ጋር ደግሞ የፈረንጅ ቃሪያ አዘጋጅቻለሁኝ። ሽንኩርት እና ነጭ ሽንኩርት አለኝ። እነዚህን በቅደም ተከተልኩ እየሰራሁኝ አሳያችኋለሁ ማለት ነው። አሁን ወዴት እንገባለን? ዶሮውን ወደ መጥበስ እንገባለን። ይኸው እዚህ ጋር መጥበሻ አዘጋጅቻለሁ። ወደ ስራ። እዚህ ጋር የዶሮውን ስጋ እናደርጋለን። እንደዚህ ሆኖ እየበሰለ ነው። አሁን እዚህ ጋር ምን እናደርጋለን? ሽንኩርትና ነጭ ሽንኩርት እናስገባለን። ሽንኩርቱንና ነጭ ሽንኩርቱን እንደዚህ እናቀላቅለዋለን። እንደዚህ እየተጠበሰ ነው ሽንኩርቱ፣ ነጭ ሽንኩርቱ እና የዶሮ ስጋው። አሁን ደግሞ ምን እናደርጋለን? የፈረንጅ ቃሪያችንን እናደርጋለን ማለት ነው። ከለሩ በጣም ነው የሚያምረው። ይህንን በደንብ አድርገን ጥብስ አድርገነው ተመልሰን እንመጣለን። እዚህ ጋር ደግሞ አንድ ራስ ቲማቲም ድርቅ እንዳይልብን አሁን ደግሞ ትንሽ ጨው እናደርጋለን። እናማስለዋለን። ዶሮ ስዘፈዝፍ የተጠቀምኩት ቅመም ብቻ ነው ያለው ማለት ነው። አሁን ስሰራ ምንም አይነት ቅመም አልተጠቀምኩም ከጨው ውጪ። እዚህ ጋር የፐርሰሊ ቅጠል ቅድም ያዘጋጀዋታለች እሷን እናደርጋታለን። አሁን ስራችንን ጨርሰናል። እናጠፋለን ማለት ነው የጣድነውን።
ይሄን ቂጣውን ቅድም ያሳየኋችሁን እጠቀማለሁ ማለት ነው። ይሄንን ቂጣውን ምን እናደርጋለን? ልክ እንደዚህ ያደረግን እዚህ ውስጥ እያደረኩኝ አሳያችኋለሁ ማለት ነው። አሁን ቅድም የሰራነው ዶሮ ይሄውና፣ አሁን ምን እናደርጋለን? እንደዚህ እያደረግን ቺዝ አደርግበታለሁ ማለት ነው። እና እንደዚህ አደርገዋለሁ። እኔ የማደርገው በጎኑ ነው። ከዛ ቺዙን እናደርጋለን ማለት ነው። ከዛ አሁንም እንደዚህ እንደዚህ እናደርጋለን ማለት ነው። አንድ ተጨማሪ አደርግና ይበቃኛል ማለት ነው። አሁንም እዚህ ጋር ቺዙን አደርጋለሁ። ይህንን ይመስላል የሰራሁት። ምን ይመስላል ትወዱታላችሁ ብዬ አስባለሁ። አሁን ደግሞ ኦቭን ውስጥ እንከተውና መጨረሻውን እናያለን ማለት ነው። እና እስከ መጨረሻው ድረስ አብራችሁን ተከታተሉ። እንደዚህ የሚያምር ከለር ይዞ ወጥቷል። እናየዋለን፣ እንቀምሰዋለን ማለት ነው። ግን ትኩስ ነው በጣም ይሄንን ይመስላል። ሰርታችሁ ሞክሩት። አሁን ደግሞ ቀምሼ ሲበርድ ቀምስና እነግራችኋለሁ ውጤቱ ማለት ነው። ግን የሰራሁት ይሄንን ይመስላል። ትወዱታላችሁ ብዬ አስባለሁ።